አይሰግድም፣ አይቆምም፣ ይተኛል። ያክሳል፣ ያጭሳል። ኦኬ፣ በፈታው እንዴት ይታያል? ይኸውልሽ፣ ሶላት የማይሰግድ ከሆነ ባል ስገድ ብለሽ ምከሪው፣ አገሺ፣ በዚያም ላይ ምክረሽው። አልቀበልም አልሰግድም ካለ ቤተሰቦቹን ንገሪያቸው፣ እንዲሰግድ ይምከሩት። ተመክሮ አስመክረሽው መክረሽው እምቢ ካለ አልሰግድም ካለ ቀጥታ ወደ ቤትሽ ልትሄጂ ይገባል። ቀጥታ ወደ ቤትሽ ልትሄጂ ይገባል። ነይ ካለ ስገድ እና ትይዋለች። ካልሆነ ግን ሶላት የማይሰግድ ሰው ጋር ሙስሊም ሴት አብራ ልትቆይ አይገባም። ላ የጁዙ ሊልመርአት ልሙስሊማ አንተብቃ መዓ ረጁሊን ላ ዩሰሊ። ሶላት ከማይሰግድ ባል ጋር ፈጽማ ልትቆይ አይገባም ሙስሊም ሴት። እና ስገድ ብትበለው ወደ ቤቷ ከሄደች በኋላ ነይ ካለ ሰግዳለሁኝ ካለ እዛኔ ትመለሽለታለች። አይ አልሰግድም ብሎ አሻፈረኝ ካለ ቀጥታ ኒካውን እንዲያወርድ መጠየቅ ትችያለሽ። አልፈታም ካለ ሸሪያ ፍርድ ቤት ሄደሽ ማስፈታት ትችያለሽ። ላስ አለይኩም ሰላም። ሁሴን፣ አንድ ሰው በስጦታ መልክ 15,000 ሰጠው ለሰውየው፣ የዛን እዛ ከማውጣት ይወጅበታል አይወጅበትም? 15,000 የኢትዮጵያ ብር ዘካዎች 7888 ሲደርስ ነው ዘካ የሚገጭበት። ያም ደርሶ እንዳውም አመት ቀጣይ አመት ሲመጣ ያው ገንዘብ እንዳለ ሳይቀንስ ቀጣይ አመት ከዞረበት ከመጣ ዘካዎች እዚያ ጉልበት እስከቀነሰ ግን ዘካዎች ናስ ነው 5,000 ብር ዘካ ያለበት። እሺ፣ ያለማወቅ እንደዚህ ቤተሰብ በእንትን ጉዳይ አለምታወቅ የሙስሊሙ እና ክርስቲያኑ እጃቸውን ተያይዘው ፍየል ታርዶ ያንን ስጋ ወርዶ፣ ይሄ ነገር እንዴት ነው? እንዴት ይታያል? እጃቸውን ተያይዘው ማለት ሀላል ሲያደርጉት ሙስሊሙ የክርስቲያኑ የሙስሊሙን እጅ ይዞት ለሁለት ሀላል ተደረግ እና ይሄ ነገር እንዴት ይታያል? ከአላህ ስም ውጭ አውስቷል ያኛው አካል በስመ አብ ወወልድ መንፈስ ቅዱስ ብሏል። አይ ሁለቶችም ጠርተው ነው ያሉት። አይ ሙስሊም መብላት አይችልም ከአላህ ስም ውጭ በሌላ አካል ታርዶ ከሆነ ያ ነገር መብላት አይችልም። አምላካችን አላህ ስብሓነ ወተዓላ ሑሪመት ዓለይኩም ልመይታ ወደም ወላሕም ልክንዚር ወማ ኡሂለ ሊገይር ላህ ቢሃ፣ ከአላህ ስም ውጭ ተወስቶበት የታረደን እርድ ሐራም ነው መብላት። ቤት ንገረኝ፣ ሲሙን ካላነሳን ወንጀል ይሆናል ወይ? ያኺ ሀሜት በጣም ከባድ ወንጀል ነው። ሀሜት ከባድ ወንጀል ነው። አላህ ስብሓነ ወተዓላ ያ አዩሃ ለዚነ አመኑ ጅተኒቡ ከሲራ ሚነ ዛን እነ ባዕደ ዛን ኢስም ወላ ተጀሰሱ ወላ የግተብ ባዕዱኩም ባዕዳ አለ። አደራ ከፊላችሁ ከፊላችሁን አይማ አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙሁ አለ። አንዳችሁ የወንድሙን የሞተ የወንድሙን ስጋ መብላት ይወዳልን ብሎ ገለጸው። ሀሜት ማለት የሙስሊም ወንድምህን አስክሬን ጀናዛውን ሄደህ እየገነቸርክ ስጋውን የመብላት ያክል ነው። ያን ነገር ታደርጉታላችሁ? በፍጹም አታደርጉም። የዛን ያክል ነው። በጣም ከባድ ወንጀል ነው። ቅጣቱ በጣም ከባድ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እነማ ሙላ ማን ነው ለማ ዑርጀ ቢ ኢለ ሰማኢ ሳቢዓ ረአይቱ ኡናሰ ለሁም አግፋሩ ሚን ኑሓስ የኽምሹነ ብሂ ውጁሁሁም ወሱዱረሁም ፈቁልቱ መን ሃኡላ ያ ጅብሪል ፈቂለ ሊ ሃኡላ ካኑ የግታቡን ናስ ወየተጣውሉነ አላ አዕራድ ናስ ለማ ካኑ ፊ ዱንያ አላቸው። ወደ ሰባቱ ሰማይ በተወሰድኩኝ ጊዜ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጀሃነም ውስጥ አላህ የሆነን ሰዎች አሳየኝ አሉ። እነዚያ ሰዎች በነሐስ የተሰራ ከነሐስ የተሰራ ረጃጅም ጥፍር አላቸው፣ ብረት ነው። በዚያ ፊታቸውንና ደረታቸውን የራሳቸውን እየቦጨቁ እየቀጡ አየሁኛሉ። በጣም ደነገጥኩና እነዚህ ሰዎች ማን ናቸው? ምንስ አጥፍተው ነው ብዬ ጅብሪልን ጠየቅኩት አሉ። እነዚህማ ምድር ላይ በነበሩ ጊዜ ሰውን ሲያሙ የነበሩ ናቸው፣ በሰው ክብር ላይ እንደፈለጉ ሲረማመዱ የነበሩ ናቸው ብሎ ነገረኛሉ። እና ሀሜት በጣም ከባድ ወንጀል ነው ያጅማ ሀሜት በጣም ከባድ ወንጀል ነው። እሺ።
ስሙን እስካላነሳን ምናምን ወንድማችን ያው ስለ ሰውየው ስለ ጉዳዩ ከሆነ ስሙን አንጠቅስም ብሎ አንዳንዱ ሰው ስለ ሰውየው ያማሉ። ይሄም አግባብ አይደለም፣ አግባብ አይደለም። እሺ ሐሜት ማለት ያ ዚክሩ ከአኻከ ቢማ የክረህ፣ ወንድምህን በሚጠላው ነገር መውሳት፣ ይሄ ነው ሐሜት ማለት። ነቢያችን ሰለላሁ ዐለይሂ ወሰለም እንደተናገሩት ወንድምህን በሚጠላው ነገር ማንሳት፣ በሚጠላው ካልሆነ ችግር የለውም ሐሜት አይባልም። እርሱ ለምሳሌ ከበደ ስለዘለቀ እንዳልካቸው ምን ይለዋል? ዘለቀ እኮ በጣም መልካም ልጅ ነው፣ ይሰግዳል፣ ይጾማል፣ ድሃዎችን ይረዳል እያለ ስለ እሱ መልካምነት ቢያወራው ይሄ ሐሜት አይባልም። ነገር ግን እርሱ የማይወደውን መጥፎ ነገር አውስቶ ስለ እሱ እንትን ቢል ይሄ ነው ኃጢአት የሚሆነው። ስለ መልካምነቱ ማውሳት ችግር የለውም። እሺ አንድ አባት ህፃን ልጅ ለምሳሌ የስምንት ዓመት የምትሆን ልጅ ከገጠር ወደ ከተማ ሄደ እንድትማር ስለፈለገ ለካፊር ሰጣ ማለት ነው። እና ያው ሀገር ቤት እንደምታወቀው በዲንም በኩል ጠንካራ ስላልሆኑ ግድ አይሰጣቸውም። እኔ ልጅቷ ሄደች፣ ከዛ ስትኖር ያው ከካፊር ጋር አብሮ ኖረች፣ ከፍራ ነበረ እና ወደ ቤት ስትመለስ ያው ሻሃዳ ያዘች። ግን ሻሃዳ ስትይዝ እሷ ምንም ስለማታውቅ ለካፊር የሰጣት አባቷ እሱም አብሯት ሻሃዳ መያዝ አለበት ወይስ እንዴት ነው? እሱ እስካልከፈረ ድረስ ሻሃዳ መያዝ አይጠበቅበትም። ነገር ግን ልጁን ከሌላ እምነት ተከታይ ጋር እንዴት ትማር መላኩ በጣም ከባድ ወንጀል ሰርቷል። በዚያው እቺ ልጅ ከፍራ ቀርታ በነበር ነገው መልቅያማ ስለ ልጁ ተጠያቂ ነበር። ተውበት ያድርግ ይህንን ኃጢአት በመስራቱ በጣም ከባድ ወንጀል ነው። እሺ እና እሱ ሻሃዳ መያዝ አይጠበቅበትም። አላህን ምህረት ይማዛል፣ አጥፍተዋል። ዚያዳ ሲላል ዚያዳ ማለት ጭማሪ ማለት ነው። ዚያዳ ማለት ጭማሪ ማለት ነው። አላህ ቁርአን ላይ ሊለዚነ አሕሰኑ ልሑስና ወዚያዳ ይላል። ለእነዚያ መልካም ስለሰሩ መልካም ምንዳት ተዘጋጅቶላቸዋል ይላል። ሑስና ማለት መልካም ማለት ነው። መልካም የሚለው ቁርአን ላይ ጀነትን ለማለት ነው። እነዚያ መልካም ለሰሩ መልካም ተዘጋጅቶላቸዋል። ወዚያዳ ጭማሬም እንዲሁ አለ። ጭማሬ ተብሎ የተተረጎመው ነቢያችን ሰለላሁ ዐለይሂ ወሰለም ራሳቸው ሲተረጉሙ ምን አሉ? አዚያዳ ሁወ አነዘር ኢላ ወጅህ ላሂ ሱብሓነሁ ወተዓላ አሉ። ጭማሬ የተባለው እዚህ ላይ የአላህን ፊት መመልከት ነው አሉ። የጀነት ሰዎች ጀነት ከገቡ በኋላ ጭማሬ ይሰጣቸዋል። ያም ጭማሬ ምንድን ነው? አላህን እንዲያዩ ይደረጋሉ። ሱብሓነላህ። ከጀነት በላይ ትልቁ ጸጋ ግን ያ ጭማሬው ነው፣ አላህን ማየት ነው። የሰው ልጆች ጀነት ገብተው ከሚያገኙት ደስታ በላይ የአላህን ፊት ሲያዩ ከምንም ነገር በላይ ይደሰታሉ። እሺ፣ ረውዷ ማለት ነው ማለት ነው። ረውዷ ማለት ጨፌ እንደማለት ነው። ጨፌ። እሺ፣ ረውዷ ምን ሪያድ ልጅና። እሺ መርሃባ ወንድማችን፣ ቀጥለሽ እኔ ጥያቄ ማለት ነው። እሺ ያው እኔ ማለት ነው አሁን ሱዳን ላይ ስራ ሰራለ ነበር። እሺ ከዛ ከኔ ጋር የሚሰሩትን እኔን አሰሪ ማለት ነው ከኔ ጋር የሚሰሩትን ሰራተኛዎችን እኔን ቤት ላይ አስቀርቶኝ እኔን ስራ እያለኝ ከኔ ጋር የሚሰሩት ማለት ነው። ሪያድ እና ረውዷ ተመሳሳይ ተቀራራቢ ነው፣ አንድ ነው። ጨፌ። እሺ ወንድማችን ቀጥል። እዛ እኔም ቤት ላይ ትኝ ልጆችን ይዞ ለመዝናኛ ሊያስበላ ይዞ ይወዳል። እሺ እዛ ደግሞ ስራ እየሰራው ደግሞ አልሰራኝ ብሎ ፊት ያጠፋል። እንዲህ ሆኜ ደግሞ በሱ ተቆጥቼ ማለት ነው እኔ ያው ብር ምናምን እንትን አነሳለሁ። ያም ብር እንዴት ብደረግ ይሻለኛል? እንትን በቀን ያው 1500-2000 ብር ነው የሚያነሳ የሱዳን ብር ማለት ነው። ለምንድን ነው የምታነሳው? ያው እኔን ደግሞ
ከኔ ጋር የሚሰሩ ሰራተኞችን ደግሞ እኔ ጋር ተቆጥቶ ማለት ነው ልጆቹን ይዞ ለመዝናኛ ሊያስበላው ይዞ ሄዳል። እኔን ደግሞ ስራ እየሰራው ደግሞ አልሰራም ብሎ ይዳደ ያጠፈኛል፣ ይቆጠኛል። በዛ ምክንያት ተናድጄ ማለት ነው እኮ። ታዲያ እኮ ያለ እርሶ እውቀት ሳያውቅ ከገንዘቡ ማንሳት የለብህም ነበር። ያንተን የሰራህበትን አይከፍልም? ይከፍለኛል። ደግሞ ከሰራተኞቹ ጋር በአንድ አይነት ስለያየኝ ነው ተናድጄ ነው እኮ። እንግዲህ ያ የእሱ ሀቅ ነው፣ ይቅርታ ልትጠይቀው ይገባል። በእሱ ሀቅ ላይ ደሞዛን እስከከፈለ ድረስ ይህ ሰውዬ ልጆቹ አይደላችሁም፣ ለምን በፍትህ አላየንህ አላየህንም ብለህ እንትን ማለት አትችልም። አባትህ ቢሆን ለምሳሌ በአንተና በወንድምህ መካከል ፍትሃዊ ሊሆን ይገባል። አሰሪህ ግን ከፈለገ አንደኛውን ወዶ ሌላኛውን የዛን ያክል ቦታ ባይሰጥ ለምን ቦታ አልሰጠም ተብሎ አይጠየቅም። ወላጅ ግን በልጆቹ መካከል ፍትሃዊ ባይሆን ከአላህ ዘንድ ይጠየቃል። ከባድ ወንጀል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዕዲሉ በይነ አውላዲኩም፣ ኢዕዲሉ በይነ አውላዲኩም፣ ኢዕዲሉ በይነ አውላዲኩም አሉ ሶስት ጊዜ። አደራ በልጆቻቸው መካከል ፍትህ ስሩ፣ አደራ በልጆቻቸው መካከል ፍትህ ስሩ፣ አደራ በልጆቻቸው መካከል ፍትህ ስሩ ብለዋል ሶስት ጊዜ። እና ሰውየው ለልጆቹ የሆነ ነገር በሚያደርግ ጊዜ እኩል ሊያደርግላቸው ይገባል። ሀታ እንዲ ያኔ ፊት ተቅቢል ሀታ አንዳንዱ ሰው ልጆቹን አንዱን ሳም አድርጎ ልጁን አንዱን መተው ራሱ ይሄ የተጠላ ነው በጣም። አንዳንድ ሁለት ልጆችህ መጡ ለምሳሌ፣ እነዚያን ሁለት ልጆችህን አንዱን ሳም አድርጎ አንዱን መተው ማንጅ ሳላ ስጦታም ቢሆን ልክ እንደዚያው ስታደርግላቸው የሆነ ነገር እኩል ማድረግ ይህን ይመስላል። እና ሰው በልጆቹ መካከል ፍትሃዊ ሊሆን ይገባል። ለምን እንደሆነ ታውቃላችሁ? የሆነ ነገር ሰጥቶ ለዚህኛው ለዛኛው ደግሞ እንትን የማይለው ከሆነ ያኛው ይቆጣል። አባቴ በቃ እንዲህ አላደረገልኝም ብሎ ቀስ ብሎ ማንን ይመቀኛል? ያን ወንድሙን ይመቀኘዋል። ከዚያ ምን ያደርጋል? ያ ወንድሙ ላይ ትልቅ ጥቃት ያደርሳል። የዩሱፍ ወንድሞችን ታስታውሳላችሁ አይደለም? ያ ጸባቸው የጀመረው ዩሱፍን ለማጥቃት የጀመሩት በምንድን ነው? አባታችን ትልቅ ቦታ ሰጥቶታል በሚል እኮ ነው። ምንም አልበደላቸውም። ዩሱፍ ምንም አልበደላቸውም። ነገር ግን እነርሱ መሰላቸው አባታችን ከኛ በተለየ መልኩ ትልቅ ቦታ ሰጥቶታልና ብለው እርሱን ለጥቃት ዳረጉት። ስለዚህ ወላጅ ለአንዱ የሆነ ነገር ሰጥቶ ለአንዱ ሳይሰጥ መቅረቱ በልጆቹ ፊት ያንን ልጁን እያስጠቃው ነው እያስጠቃው ነው። ይቀናሉ፣ ቅናት አለ ልጆች በልባቸው ውስጥ። ከጊዜ በኋላ አባቴ ይህን ልጅ ቦታ የሰጠው ብሎ አንተን በቃ ከአባቱ ፊት እንድትሰወር የሚያደርግበትን መንገድ ወይ እንዲጠላው ያንን ልጅ ለአባቱ ሄዶ ያልሆኑ ነገራቶችን ይነግራል፣ ወይንም ደግሞ ያንን ልጅ እጎዳለሁኝ ይላል። ይህ ነው መስሏቸው እንጂ በነገራችን ላይ የዩሱፍ ወንድሞች እንደዚያ መስሏቸው እንጂ ለዩሱፍ የተለየ እንትን ሰጡት አይደለም። እሺ ያዕቁብ ዓለይህ ሰላም በልጆች መካከል ፍትሐዊ ነበር። ነቢያቶች ኃጢአትን አይሰሩም፣ ከኃጢአት ጠብቅ ናቸው። እና ያዕቁብ ዓለይህ ሰላም በልጆች መካከል ፍትሐዊ ነበር፣ ፈጽሞ አላዳላም ነበር። መስሏቸው ነው እነሱ፣ የእነርሱ የራሳቸው ግምት ነው። እሺ እና ያንን እሱን እንትን ሲለው እሺ ልዩ እንክብካቤ ሲያደርግለት የነበረው ያዕቁብ ያንን ገንዘብ ለሰውየው መመለስ ከቻልክ መመለስ አለብህ፣ ካልቻልክ ለድሃዎች ሰደቃ ስጥና ዱዓ አድርግ፣ እስቲግፋር አድርግ፣ አላህ ምህረት እንዲያደርግ እሱ ጋር ለማገናኛት። አሁን ምንም መገናኝ መንገድ ልኖር ይመስለኛል። አሁን ዱባይን አለሁት፣ ሱዳን ላይ ነው ረፍት ማለት ነው። እሺ መራ ሰውየውን ማግኘት አትችልም? አድራሻውን ምና አድራሻውንማ አድራሻው ስልጤ ይባላል፣ ግን እኔ አድራሻውን ያው ግን ቦታውን ቤቱን ካላወቅ እንዴት አደርጋለሁ? ስራ ነው አገናኘኝ። በቃ ካላገኘው እሱን ለድሃዎች ሰደቃ ስትና አላህን ምህረት ተማጸን። አላህ ስብሓነ ወተዓላ እንሻአላህ እዚህ ያለ ሰውዬ የወሰድክበትን ሀቅ የምትተካበት ምንዳዩ መልቂያማ ይሰጣል። በትክክል ወደ አላህ ተውበት ካደረግ ሰደቃ ማድረግ በዚያው ላይ